ከትግራይ የኮሙኒኬሽን ጉዳዮች ቢሮ የተሰጠን መግለጫ የትግራይ ህዝብ እና መንግስት የኦሮሞ ህዝብ ለዘመናት መገለጫ የሆነው የእሬቻ በዓል ዘንድሮም በተለመደ አከባበር ስነ ስርዓት እንዲከበር ከመፈለግ ውጪ ሌላ ዓላማም ሆነ ምኞት እንደሌለው የክልሉ ኮሙኒኬሽን ጉዳዮች ቢሮ አሳወቀም። ቢሮው በዛሬ በላከው መግለጫ እንዳሳወቀው በአህዳዊና አምባገናዊ ቡድን የሚዘወሩ የፌዴራል ሚዲያዎች ባለፉት 2 ዓመታት ሲያደርጉት የቆዩት ነጭ ውሸት የማሰራጨት አባዜያቸው በማጠናከር ትላንት የትግራይ ጸጥታ ቢሮ ያሰማራቸው አሸባሪዎች ተይዘዋል በማለት የበሬ ወለደ ሐሰተኛ መረጃ አሰራጭቷል። አንድ ነገር ኮሽ ባለ ቁጥር የትግራይ ህዝብ ወዶና ፍቅሩ የመረጣቸውን መሪዎች ስም እያነሱ ጥላሸት ለመቀባት መፍጨርጨር ምናልባት የኢትዮጵያ ብሔር ብሔረሰቦችና ህዝቦች በአራቱ ማቅጣጫዎች ያደረጉት ያሉትን ትግል ለማኩላሸት ታስቦ ከሆነም ፈጽሞ የማይሳካ ነው ብሏል። ከዚህ ባሻገር ሊበላት የፈለጓትና ሞራ ጀግራዋይ ላታል እንደሚባለው በትግራይ ህዝብና መንግስት ላይ ሲካሄድ የነበረው ብሔር ተኮር ጥቃት በትንኮሳ ለማስቀጠል የተጠነሰሰ ኩሴራ መሆኑ የገለጸው መግለጫው የትግራይ ህዝብ መሪዎች ስም በሴራ ፖለቲካ የተጎነጎነ ነጭ ውሸት በማሰራጨት በስልጣን ላይ ያለው አምባገነኑ ቡድን ዝቅተት ከማሳየትና በውርደት ላይ ውርደት ከመጎንጨት የዘለለ አንዳች ትርፍ እንደማያስገኝለት መግለጫው አመላክቷል።